ሰላም እንዴት አላችሁ? ይህ ብርሃን ቲቪ ነው። ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ የተለያዩ መረጃዎችን በየለቱ ወደ እናንተ እናደርሳለን። አዳዲስ ወቅታዊና ትኩስ መረጃዎችን በብርሃን ቲቪ እንዲያገኙ ደግሞ ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ የቻናላችን ቤተሰብ እንዲሆኑ ተጋብዘዋል። እንግዲህ ኢትዮጵያ ውስጥ ምን ተከሰተ? አዲስ አበባ ላይ ምን ነበር? በሌሎች የኢትዮጵያ ክልል ከተሞችስ ምን ነበር? ምን አዳዲስ ነገሮች አሉ? የሚሉትና ሌሎች በርካታ መረጃዎችን እንግዲህ በየለቱ ወደ እናንተ እናደርሳለን። ትኩስ ትኩስ አዳዲስ ወቅታዊ መረጃዎችን ነው ብርሃን ቲቪ ወደ እናንተ ሊያደርስ እንግዲህ እንዲህ በአዲስ መልክ የተዘጋጀው። ከእናንተ የሚጠበቀው ቻናላችንን ሰብስክራይብ በማድረግ ቤተሰብ መሆን ብቻ ነው። አብራችሁን እስከ ዛሬ ስላላችሁ ወደፊትም አብራችሁን ስለምትሆኑ ደግሞ ብርሃን ቲቪ እጅግ አድርጎ ያመሰግናል። አሁንም እንዳትረሱ የቻናላችን ቤተሰብ ይሁኑ። ሰብለወንጌል አሰፋ ነኝ ከብርሃን ቲቪ እንግዲህ በየዕለቱ ወደ እናንተ አዳዲስ ትኩስና ወቅታዊ መረጃዎችን የማደርሳችሁ። ለባልደረባዬ ብርሃኑ በየዕለቱ እነዚህ መረጃዎች አደርሳለሁ። አብራችሁን ሁኑ። መልካም ጊዜ በድጋሚ። አባታችን ከልብ ከልብ አመሰግናለሁ። እንግዲህ እርቀ ሰላም በጣም አስፈላጊ መሆኑን ሁላችንም ምና ይሄ ዓለም አቀፍ ነው። ኢትዮጵያ ውስጥ እርቀ ሰላም በጣም በጣም የሚያስፈልግ ነገር ነው። ነገር ግን በአሁኑ ሰዓትም በኢትዮጵያ የህገ መንግስት ጉዳይ ብዙ ያልተቀየሩ ነገሮች አሉ። ሰው በየዘሩ በየኤሪያው ነው። እንደውም በቅርብ ቀን በቤንሻንጉል አካባቢ ብዙ አደጋዎች ይታያሉ። ውጭ ያለን ኢትዮጵያኖች ብዙ ጊዜ የምናስበው የህግ የበላይነት ይስፈን፣ መንግስት ተጠያቂ ነው፣ የአንድ ሰው ህይወት በሚጠፋበት ጊዜ እንላለን። እርቀ ሰላሙ በዚህ ጉዳይ ላይ ምን እያደረገ ነው ይላሉ? የህግ የበላይነት በጣም የምንደራደረው ጉዳይ አይደለም። ህግ ለሁሉም የበላይ ሆኖ ሁሉም የህግ ተገዥ መሆን አለበት። የሚያሳዝነው አሁን የጠቀስከው አካባቢ የቤንሻንጉል ጉሙዝ በተለይ መተከል ዞን የሚባለው አካባቢ ያለው ግድያና ያለው ጥላቻ በጣም የሚያሳዝን ነው። በአሁኑ ጊዜ በዘር በጎሳ በመከፋፈል እንዲያውም በሀገራችንም ደረጃ ያለው ትልቁ ያንዣበበብን ክፉ ጋሬጣ ማለት እችላለሁ እኔ የዘር ልዩነት ነው። ስለዚህ እዛ አካባቢም ይሄ የዘር ልዩነት ደርሶ ይሄ ቤንሻንጉል ጉሙዝ የሚባለው አካባቢ እዛ መኖር የሚችለው እንዳው አንድ አራት ጎሳ ብቻ ተብሎ የተሰየመ ይመስላል በህገ መንግስቱ። ያ እንግዲህ መመርመር ያለበት ነው። ግን እዛ ያለው ህዝብ የሚኖረው ሽናሻ ይባላል፣ ጉሙዝ ይባላል፣ ኮማ ይባላል፣ በርታ ይባላል። ይሄ ሁሉ አውቃቸዋለሁ። እዛ ሰርቻለሁ፣ እኔ መተከል ውስጥ ሰርቻለሁ። ግን እዛ መተከል ውስጥ ድሮ መተከል ደግሞ የጎጃም ክፍል ነበር። እዛ ደግሞ አማራ አለ፣ አገው አለ። ይሄ ሁሉ አብሮ ይኖር ነበር ድሮ። አሁን ይሄ መሬት የኛ ነውና ይሄኛው ዘር ይውጣልን፣ ይሄኛውን አንፈልግም በማለት ህዝቡ እርስ በራሱ እንዲባላና እንዲጋጭ ተደርጎ ስንት ዓመት አብሮ የኖረ ህዝብ አብሮ እንዳይኖር ተደርጎ በሚያሳዝን ሁኔታ እኮ ነው ህዝብ የሚገደለው። እናንተ ውጭ እንደምትሰሙት ነው፣ እኛም እናዝናለን። ይሄ በሀገራችን ታሪክ ተሰምቶ የማይታወቅ ጥላቻ ነው እና ይሄንን ክፉ መርዝ ለመንቀል እርቀ ሰላምም አሁንም ሁላችን ወንድማማቾች ነን፣ ሁላችን እህትማማቾች ነን። አገራችን ኢትዮጵያ ዛሬ አይደለም የተፈጠረችው፣ ወይም የዛሬ 40 ዓመት ወይም የዛሬ 100 ዓመት አይደለም የተፈጠረችው። ረጅም ታሪክ ያላት አገር ናት። ሌሎች መንግስታት ሳይኖሩ እነ ካናዳ ሳይመሰረቱ ኢትዮጵያ ያለች አገር ናት እና ስንት ሃይማኖት ያስተናገደች አገር ናት ኢትዮጵያ። አይሁዳውያንን ክርስትና ከዛ መጣ፣ እስልምናን አብሮ የኖረ ህዝብ ነው። እንዲሁም ደግሞ ስንት ዘርን ነው ያስተናገድ ነው እዚህ። ለምሳሌ አሁን እነዚህ ቤተ እስራኤላውያን ወደ እስራኤል ሲሄዱ ያላባረርናቸውም፣ ረሃብ ጦርነት በነበረበት ጊዜ በደርግ ጊዜ ነው የተወሰዱ።
አሁን እስራኤላዊ ዜጎች ሆነው ይኖራሉ። ትልቅ ፍቅር አላቸው ለኢትዮጵያ። አረቦች እዚህ ይኖሩ የነበሩ አረቦች የመን ወይም ሳውዲ አሁን እነሱ ነዳጅ አግኝተው ሄዱ እንጂ ኢትዮጵያ የሚኖሩ ብዙ ነው። አባታችን በጣም ይቅርታ አድርጉልኝና በዚህ በእርቀ ሰላም ኮሚሽን ትልቅ ድርጅት አቋቁማቸው ስትንቀሳቀሱ እንግዲህ ማህበረሰቡ በህዋት ዘመን በኢህአዴግ ዘመን ለ27 ዓመት በዘርና በቋንቋ ተለያይቶ ያለ ህዝብ ነው። እንደው በዚህ ጉዳይ ላይ እየዞራችሁ ትምህርት ትሰጣላችሁ ወይስ ሄዳችሁ የተጣላን ብቻ ነው የምታስተርቁት? እንደ መሰረቱማ ትምህርትም ነው፣ ትምህርት መስጠት ነው። ያስታውሳሉ ግብረ ገብ ተምር ያለው? አዎ፣ ይሄ መሰረት ነው። አሁን ትምህርት ቤቶቻችን ሁሉ መነሻቸው ይሄ ነው። እግዚአብሔር ይመስገን በእኛ ቤተክርስቲያን በካቶሊክ ቤተክርስቲያን ብናገር ብዙ ትምህርት ቤቶች አሉ። ከ430 በላይ ትምህርት ቤቶች አሉት ኢትዮጵያ ውስጥ። እዚህ አዲስ አበባም የተወሰኑ ትምህርት ቤቶች አሉ። አንድ 12 ሰከንደሪ ያሉን፣ ሌሎች ትናንሾች ትምህርት ቤቶች አሉ። በዛ ትምህርት ቤት ውስጥ ከመዋለ ህፃናት ጀምሮ ነው ልጆች ተኮትኩተው የሚያድጉት። ምንድን ነው ወላጆች ልጆቻቸውን አደራ ብለው ለኛ በሚያስረክቡበት ጊዜ እኛ ደግሞ ከወላጆች ጋር በመሆን ያንን ኃላፊነት ተረክበን ለወላጆች ወይም ለልጆች መጀመሪያ ትምህርት ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ያለው ልጅ ወንድሙን ይወዳል፣ እህቱን ይወዳል እና ይከባበራሉ፣ ይደጋገፋሉ። ስለዚህ ትምህርት መሰረት ነው። በየትምህርት ቤቱም በመንግስትም ትምህርት ቤት በሌሎችም ትምህርት ቤት ይኸው የእርቀ ሰላም ትምህርት እንዲገባ እያደረግን ነው። ከወጣቶችም ጋር እየሰራን ነው። በሀገሪቷ ትምህርት ቤት ካሪኩለም ነው ትምህርት መሰጠት የሚጀመረው። በዛ ነው። በዛ ውስጥ አሁን ስነ ምግባር እኛ ከድሮ ጀምሮ እናስተምር ነበር አንተ እንደምታውቀው። እና በአንድ ጊዜ እሱ አያስፈልግም ተብሎ ተከልክለን ነበር። አሁን ግን መንግስት ራሱ ስነ ምግባር ያስፈልጋል ብሎ እያስተማር ነው ያለ ነው። ስለዚህ ስነ ምግባር የአብሮ የመኖር የእርቀ ሰላም መሰረት ነው ትምህርት። ስለዚህ እርቀ ሰላምም እታች ወርዶ ከህፃናት ጀምሮ ያስተምራል። ወጣቶች አሉ። አሁኑ ቅድምም ስፈርም ነበረ፣ ምናልባት ታየዋለ። አንድ የቲክቫህ የሚባል አንድ የሶሻል ሚዲያ አለ። እነሱ ባዘጋጁት ወጣቶች እኔም ለእርቀ ሰላም አሳብ አለኝ በሚል ተደራጅተው እነዚህ ወጣቶች የጻፉት አገር በቀል እርቀ ሰላም የማውረድ ጥበብ ይገርመሃል። አለን እኛ እዚህ ይዘነዋል። በዩኒቨርሲቲዎችም እንደዚሁ አሁን ከዩኒቨርሲቲዎች ጋርም አብረን ለመስራት አሰባለን። በተለይ አንደኛው ትልቁ የእኛ ኮሚቴ አብይ የሆነ ወይም ግሉህ የሆነ ግልጽ የሆነ እንበል ሰብአዊ መብት ጥሰት በተደረገባቸው አካባቢ አሁን ሻሸመኔ ሲባል ሰምተሃል፣ እዛ የተደረገው ግፍ በደል ድሮ ገና ኢህአዴግ ሲገባ በሐረር የተደረገው ግፍ አለ። በአማራ ሕዝብ ላይ ተነስቶ እዛ አካባቢ የነበረ ንቅናቄ ሰውን ገደል እስከ መጨመር ድረስ አለ። አሁንም እስከ ጉራ ፋርዳ በቅርብ ጊዜም ሰምተን አሉ። ጉራ ፋርዳ እንዲሁም እንደዚህ በየቦታ ሁሉ ያሉት እነዚህ ጥሰቶች ትክክል አይደሉም። መነሻቸው ምንድን ነው? እንዴትስ ሊታከሙ ይችላሉ? እንዴትስ ሊፈወሱ ይችላሉ የሚለውን ትምህርት እየሰጠን ነው። በድጋሚ አመሰግናለሁ። እንደሚቀጥለው ጥያቄ የሚሆነው በተለይ በ27 ዓመት ውስጥ የአማራው ማህበረሰብንና የትግራይ ማህበረሰብ ትልቅ ቅራኔና ትልቅ ጸብ እንዳለ በተለይ በዚህ በቦርደርም ስለሆኑ አንድ ማህበረሰብ፣ አንድ ብሔረሰብ፣ አንድ ህዝብ ትልቅ ችግር ላይ እንዳለ ማንም ኢትዮጵያዊ ውጭ ሀገር ያለ ያውቃል። በአሁኑ ሰዓት በዚህ ጉዳይ ላይ ምናልባት የእርቀ ሰላም ኮሚሽኑ የሚሰራው ስራ ካለና እያደረጋላችሁ ያላችሁትን ነገር እንደው ለተመልካቾች ያስረዱልኝ። በጣም ትልቅ ጥያቄ ነው ይሄ። በእውነቱ የትግራይ ህዝብና የአማራ ህዝብ
በተለይ ወሰን ተኞች የሆኑት እንደ ጎንደርና እንደ ወሎ ከትግራይ ጋር ቅርብ ሆነው የሚኖሩት ከጥንት ጀምሮ በሰላም አብሮ የሚኖር ህዝብ ነው። በአሁኑ ጊዜ ግን እንዳየው ይሄ ሁሉ ጥላቻና ቂም በቀል የመጣው በህዝቦች ምክንያት አይመስለኝም። ህዝቡ ቀደም እንዳልኩ ከድሮ ጀምሮ ተጋብቶ አብሮ ተዛዝኖ የሚኖር ነው። አሁንም እንደዚሁ ነው። ሁኔታው ይመቻች እንጂ እንደ ድሮው ነገሮች እንደሚስተካከሉ እምነት እኔ ትልቅ ነው። ምክንያቱም በርቀ ሰላም ኮሚሽን ውስጥ አባል የሆኑ ልዑል መንገሻ ስዩም የሚባሉ አሉ። ለምሳሌ እሳቸው ድሮ የትግራይ አስተዳዳሪ ነበሩ። አዎ። እና ሌሎችም አሉ። የኮሚሽኑ አባል የሆኑ አሁን ሁሉንም ልጠራልህ አልችልም፣ ግን እና እነዚህ ሁሉ አብረው የኖሩ ናቸው። እና አሁን የትግራይ ህዝብና የአማራ ህዝብ በአሁን በተፈጠረው ሁኔታ ለብዙ አመታት የተመሰረተው አብሮነትና አብሮ መኖርና መከባበር ይሰረዛል ብዬ አላምንም። የፖለቲከኞች ሁኔታ የፖለቲካ ሁኔታ ነው፣ እሱን እያየነው ነው። ግን ህዝብ ለህዝብ አለመጣላቱ ለወደፊት የትግራይ ልጆችም ሆኑ የአማራ ልጆች ወደፊትም አብረው ተስማምተው በየዩኒቨርሲቲው እንደሚማሩ በየቦታው ሄደው ሲመደቡ አብረው እንደሚሰሩ እርግጠኛ ልሆን ይችላል ወደፊት። ይሄ ግን ከባድ ፈተና ነው የመጣው። ምናልባት በዚህ በሁለቱ ህዝብ ብቻ ሳይሆን በመላው ኢትዮጵያ ህዝብ መሐከል የመጣ ፈተና ነው። ስለዚህ የትግራይና የአማራ ህዝብ ጉዳይ እንዲያው የሁለት ትላልቅ ብሔሮች ጉዳይ ነው ተብሎ መታየት የለበትም። የመላው ኢትዮጵያ ሁኔታ ነው። ኢትዮጵያ ወደፊት አቅጣጫዋ እንዴት ነው? ኢትዮጵያ እንዴት ነው ከዚህ አይነት ቂም በቀልና ከቁርሾ ውስጥ ወጣ መልማት የምትችለው ብለን ራሳችን ብንጠይቅ በጀመሪያ ራሳችን እንወቅ። ኢትዮጵያውያን ራሳቸው ማወቅ አለባቸው፣ ማንነታቸው ማወቅ አለባቸው። በማንነታችን እምናፍር ህዝብ አይደለንም እኛ። እና ማንነታችንን ኢትዮጵያውያኖች ካወቁ ወደፊትም አንድ በሚያደርጉን በሚያጣምሩን ነጥቦች ላይ ተባብረን እንኑር ካል የኢትዮጵያ ወደፊት እኔ የሚታየኝ ልክ እንደ ቴሌቪዥኑ ስራ ብርሃን ነው የሚታይ። ለምን መሰለ? ድሮ እኔ አሁን ተነስቼ ወደ አክሱም ንግደት ልሂድ ተሳልሜ ልምጣ ጽዮንን ብል በመንገድ ሲሄድ ገና እዚህ ሰሜን ሸዋ ሳላልፍ ስንት ቦታ ይመሽብኛል፣ አሳድሩኝ ይላል። የእግዚአብሔር እንግዳ ብለው እግሬን አጥበው የሌለ ምግባቸውን ሰጥተውኝ አድሬ እሄዳለሁ። ትግራይ እገባለሁ። ትግራይም ስገባ እንደዙ ተቀብለውኝ ነው ተሳልም የምመጣው። ይሄን አይነት ባህል ያለውን ህዝብ ነን እኛ። ይሄ ለምንድን ነው የሚረሳው? አሁን ባለችው ቁርሾና አሁን ባለው ግጭት ይሄንን ዝም ብለን በመስኮት እናባርረዋለን? አናባርርም። እና ይሄ ሀብት ስላለን ሀብታችንን እንወቅ። ኢትዮጵያውያን በማንነታችን እንኩራ። አንተ አሁን ውጭ ሀገር ሆነ ስትሰራ ኮራ ብለህ የምትኖረው በኢትዮጵያዊነትህ ነው። ይህን ከየት አመጣኸው? ከአባቶችህ ከእናቶችህ ነው። ሌላው ጥቁር እኮ ተሸማቆ ነው የሚኖረው። እና ይሄ ሀብት አለንና ይሄ ሀብታችን ወደፊት ኢትዮጵያን ከፍ ያደርጋታል እንጂ ወደ ታች አይመልሳት። አመሰግናለሁ አባታችን። እንደው የእርሶ አስተያየት እንዲሰጡ የሚፈልገው በተለይ እኔ በደርግ ጊዜ ነው የወጣሁት እና
ስለ አንድ አካባቢ ሲነሳ ለምሳሌ ሸዋ ወይ ጅማ ወይ ደሞ ወለጋ ወይ ደሞ ሐረር መቀሌ ትግራይ አዲስ አበባ ነው የሚባለው ግን ከባሁን ሰዓት ቦርደር ለይተው ይሄ ኦሮሚያ ነው ይሄ ትግራይ ነው ይሄ አማራ ነው ይሄ ቤንሻንጉል ነው እየተባለ ይሄ ነገር እንደው ለሀገሪቷ የሚጠቅም ይመስሎታል በሶ በግል አስተያየት ለጠየቁት ይሄን አይጠቅምም ባይነኝ ስለዚህ ይሄ ቢሰረዝ ምን ይመስሎታል መሰረዝ ብቻ አይደለም ማጥናት አለብን የኢትዮጵያ አስተዳደራዊ ሁኔታ እንዴት መሆን አለበት ለሚለው ብዙ ሙያተኞች አሉ ታሪክ ምሁራን አሉ የጂኦግራፊ ምሁራን አሉን የቋንቋ ምሁራን አሉን እነዛ ሁሉ አሁን በአሁኑ ጊዜ እያጠኑ ነው ይሄ ላይ ያለው ኮሚሽን የኢትዮጵያ የአስተዳደርና የማንነት ጥያቄ ኮሚሽን ይሄን እያጠና ነው በማንም ይመራ መሰለ በክቡር ዶክተር ማናቾ ያልኩ ፕሬዚዳንት ሙላቱ ተሾመ ነው እና ጥናቱ እየተካሄደ ነው ስለዚህ አሁን ኢትዮጵያ ድሮ እንዴት ነበረች የምትተዳደረው በደርግ በጃንሆይ ጊዜ ደርግ እንዴት ነበር የአሁኑ ጊዜ እንዴት ነበር ምን ነገር ተማር ወደፊት አብረን ለመኖርና አንተ እንዳልከው በየትኛውም ቦታ እንደ ኢትዮጵያ ሄዶ እንደልቡ እንዲጎበኝ እንዲሰራ የሚያመቻች አስተዳደራዊ ሁኔታ ምን መሆን አለበት በሚለው ላይ ምሁራን እያጠኑ ናቸው። ይሄም ደግሞ እግዚአብሔር ተስፋ ማድረገው የሚቀጥለው ምርጫ ከተደረገ በኋላ እግዚአብሔር በሰላም ያንን ምርጫ እንድናከናውን ካደረገ በኋላ የሚመሰረተው መንግስት ይሄን ለዚህ ጉዳይ ትልቅ ቦታ ይሰጣል ባይነኝ እና በዛ መንፈስ ኢትዮጵያ ወደ ምንድነው ይሄ የጎሳና የብሔር ክልል ውስጥ በመግባት ከዚህ ወንዝ ማዶ መሻገር አይቻልም ቋንቋው ልዩ ነው ከዚህ ወንዝ ማዶ ወደዛ መሄድ አይቻልም ጎሳው ልዩ ነው የሚለው ውስጥ አንገባም ባይነኝ አመሰግናለሁ ምክንያቱም እኔ በውጭ ሀገር ስለምኖር ይሄ ጥያቄ የኢትዮጵያዊ ጥያቄ ነው ይሄ ነገር መነሳት አለበት አንድ ኢትዮጵያዊ ለምሳሌ የካናዳ የፓርላማ የሀገሪቱ አንቀጽ እዚህ ኢትዮጵያ መተጠቀምባት ነው የፌደራሊዝም በሚባለው እና አንድ ነን ግን እዛ እኔ የፈለኩበት ቦታ ሄጄ መኖር መመስረት እችላለሁ ግን እዚህ ኢትዮጵያ ውስጥ በአሁኑ ሰዓት በአማራ አካባቢ ተገደልን የሚሉት በሁሉም ይሄ ያለው ችግር የመጣው በዚህ ምክንያት ነው የሚል የብዙ ኢትዮጵያውያኖች እምነት ስለሆነ ነው ይሄ ነገር ቢቀየር ለእናንተም ለእርቀ ሰላሙ ይቀላል የሚል ግምት ስላለን ነው እንደው ለነበረው ጊዜ እያመሰገንኩኝ በመጨረሻም ለተመልካቾችና በአሜሪካ በካናዳ እንዲሁም በአለም ላይ ላሉ ኢትዮጵያውያኖች መልእክት ያስተላልፉና ጊዜዎትን ስለወሰድኩ እንደው ይቅርታ እኔም አመሰግናለሁ ዋናው ነገር ቅድም የተናገርከው ነገር አለ ፌደራሊዝም ጥሩ የመንግስት አስተዳደራዊ መዋቅር ነው አንተ እንዳልከው ካናዳም ፌደራል ነው አሜሪካም ራሱ ፌደራል ነው ኢትዮጵያ አፍሪካ ውስጥ እንደነ ናይጄሪያ ወይ ህንድ ወይ ጀርመን ራሱ ፌደራል ነው እና ሲስተሙ እንግዲህ ይሄንን የመንግስትን አወቃቀር የሚያጠኑ ሰዎች የሆነውን ሁኔታ ያደርጉልን ፌደራሊዝም እንደ ፌደራሊዝም ኢትዮጵያን አይቃወሙትም ግን በዛ ውስጥ የሚያቀራርብ አንድ የሚያደርግ እንጂ የሚለያይ መሆን የለበትም ነው ዋናው ነገር እና እሱ ጥሩ ነው በዚህም ከካናዳም ልንማር እንችላለን በነገራችን ላይ ከካናዳ እንትን አንድ ንቅናቄ መጥቶ እዚህ አንድ ጥናት አድርጎ ምንድን ነው የሚባለው ምናልባት አንተ ታውቀው እንደሆነ እንጃ የኢትዮጵያ ወደፊት እጣ ምን በሚለው ላይ አንድ አራት ምርጫ አስቀምጠዋል ይሄ ምንድን ነው አምባገነን ስርዓት ወይም ደግሞ የፉክክር ቤት ብለው እሱንም አቁመዋል ከዛም ደግሞ
እንደዚሁ አንድ አንካሳ ወንበር ብለው የማይሆን መንግስት የሚመሰረትበት አድርገዋል። ተከታትለዋል። እሱ እና ከካናዳም አልተያይዟል። እና አንደኛው ግን ጎህ የሚላለ ተስፋ ብርሃን እና የኢትዮጵያም ሁኔታ እንደዚሁ በፌዴሬሽኑም ጉዳይ ነው። በነገራችን ላይ ካናዳ እርቀ ሰላም ኮሚሽን ነበረው እና ምንድን ነው ካናዳ ውስጥ ትልቅ በደል የተፈጸመበት ህዝብ አለ፣ ኤስኪሞ ይባላል። ያ ኤስኪሞ ህዝብ እዛ በሚኖርበት ጊዜ የራሱን ቋንቋ እንዳይናገር የራሱን ባህል እንዳይዝ ተብሎ ብዙ ተጽዕኖ ተደርጎበት ህዝቡ ይሄንን የዛ ተወላጅ የሆኑ ተነጋግረው መንግስት ይቅርታ ያድርግልን ብለው የካናዳ መንግስት ይቅርታ አድርጓል። ይቅርታ ጠይቋል። ይቅርታ ጠይቋል። በኢትዮጵያም ይሄ ሊሆን ይገባል። መንግስትም የበደለው አካባቢ ካለ የበደለው ካለ ይቅርታ ሊጠይቅ ይችላል። ይቅርታ ጠይቀዋል። አሁንም ይቅርታ ሊጠይቁ ይችላሉ። ስለዚህ እኔ በመላው ዓለም ለሚገኙ ኢትዮጵያውያን አደራ የምለው ለኢትዮጵያ ጸሎት እንዲያደርጉ ነው። ኢትዮጵያ አሁን ምን ልበልህ መንታ መንገድ ብቻ ሳይሆን ከመንታ በላይም መንገዶች ብዙ አማራጮች ሲኖሩ ደህነኛውን መንገድ ኢትዮጵያ ከመረጠች የወደፊቱ የኢትዮጵያ ሁኔታ ብርሃን ብቻ አይደለም፣ በእውነቱ ትልቅ እመርታ ማሳየት የምትችል ሀገር ናት ኢትዮጵያ። እዚህ መንገድ ላይ ነው ያለ ነው። ብዙ ድሎችን አምልጠውን ይሆናል። በታሪካችን ስናይ በጃንሆይ ጊዜ፣ በደርግ ጊዜ፣ በኢህአዴግ ጊዜ እንደዚህ። አሁን ያለው ግን እድል ይሄ እንዳያመልጠን የሁሉ ኢትዮጵያውያን ጸሎት፣ በተለይ ህፃናት፣ ወጣቶች፣ እናቶች፣ አባቶች ጸሎት እንዲያደርጉ አደራላለሁ እና ይሄንን ካደረግን የኢትዮጵያ ተስፋ ብሩህ ነው የሚሆነው እና ኢትዮጵያውያን በየትም ቦታ ሄዳችሁ ስትኖሩ ኮርታችሁ የምትኖሩት አገራችን ኢትዮጵያ ብላችሁ የምትመጡት የእኛን ድህነት ምናምን ቆጭቷችሁ ይቺ ሀገር እንድታድግ ነው እና አሁንም እንድትለወጥ በያላችሁበት በጸሎት ወደ ፈጣሪ እንድትጸልዩ አደራላለሁ። እንዲሁም ደግሞ ለልጆቻችሁም አስተምሩ። ኢትዮጵያ ትልቅ አገር ናት፣ ትልቅም ሆና ትቀጥላለች ብላችሁ አስተምሩ። አመሰግናለሁ። እንግዲህ ከልብ እያመሰግኩኝ የብፁዕ ካርዲናል ብርሃነ ኢየሱስ ሱራፌልን በዚህ በአዲስ አበባ በቢሮአቸው ቆይታ አድርጌያለሁ። እርስዎንም በድጋሚ ከልብ እያመሰገንኩኝ እግዚአብሔር ደግሞ በሌላ ፕሮግራም እንዲሁ በሰላም ያገናኘን። እኔም አመሰግናለሁ። እግዚአብሔር ኢትዮጵያን ይባርካት ይጠብቃት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።